እሺ በያላችሁበት ቦታ ይህንን ፕሮግራም የምትከታተሉ ቅዱሳን እግዚአብሔር በያላችሁበት ቦታ ሰላሙን ያብዛላችሁ። ዛሬ ከእናታችን ጋር አብረን እዚህ መዝሙር ለመስራት ስቱዲዮ ተገናኝተናል። ድንቅ ጊዜ እግዚአብሔር ሰጥቶናል። ከእሳቸው ጋር አጠር ያለ ስለ ስቱዲዮ ቆይታና እሳቸው ደግሞ ስላላቸው የህይወት ታሪክ እኛንም ይባርኩናል። እግዚአብሔር በሰጣቸው ጸጋ ከእሳቸው ጋር ቆይታ ይኖረናል። ስሙትን ለተመልካቾቻችን ያስተዋውቁ። ስሜ ዘማሪ አማራች እሳቱ ይባላለሁ። ያው መዝሙር ይዘምራለሁ። ዘማሪ ነኝ። ዛሬም ወደዚህ የመጣሁት መዝሙሬን ለመዘመር ነው። እግዚአብሔር ይመስገን። እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን። እንግዲህ እናታችንን ለማግኘት በጣም በእውነት ለማየት እና ለማየት የመጀመሪያ በሀዲያ አካባቢ ላይ የተነሱ እናት ናቸው እና በጣም ብዙ ሰው በሳቸው መዝሙር እንደተባረከ በጣም ብዙ ሰዎች በሳቸው መዝሙር እንደተለወጠ እኛም ደግሞ የሳቸውን ደግሞ መዝሙር ለመስራት በመታደላችን እግዚአብሔርን በጣም አድርገን እያመሰገንን ከሳቸው ጋር ባደረግነው ቆይታ በጣም ደስተኞች ነን። የሳቸውን መዝሙር አሁን በዚህ ስቱዲዮ ደስ ይያለን። አማርኛ መዝሙሮችም አሉ፣ ደግሞ ሀዲያኛ መዝሙሮችም አሉ። በጣም የሚባርኩ መዝሙሮች ናቸው። ከዛ ውስጥ ለየት ያለ መዝሙር ለርሶ አንዳንድ ታሪኮችን መዝሙሩን ይሄን መዝሙር እንደዚህ ነው የተቀበልኩት ይያሉ ከነ ቦታው ከነ ሰዓቱ እየተናገሩ ነበርና እኛም ተነክተናል። ይሄንን መዝሙር በጉት እየጠበቃችሁ እስኪወጣ ድረስ አሁን አጠር ያለች ማስተዋቂያ ስለ መዝሙሩ ቆይታ እናደርጋለን። ክብር ለእግዚአብሔር ይሁን። አሜን። ወደዚህ ስቱዲዮ ሲመጣ በጣም በእግዚአብሔር ምሪት እንደመጣው ነው የገባኝ። ምክንያቱም እዚህ በመናሳልፍበት ጊዜ መዝሙር መዘመር ብቻ አይደለም ለራሳችን እየተባረከን ነበር። ለራሳችን እግዚአብሔር እየተናገረ እኛም እየሰማን ነበር። የበረከት ጊዜ የመጨረሻ የበረከት ጊዜ ነበርና ይሄ መዝሙርም ህዝቡን እንደሚባርክ እናውቅ ነበር እና ምንም ነበር። ወንቲም ይሄ የበረከት ጊዜ እግዚአብሔር የሰጠን ጊዜ ስለሆነ ይሄንን በረከት ለሌሎችም እናወርሳለን ቢላን ነው ያሰብነውና ይሄ በረከት ነው። መዝሙር በረከት ነው። እኔ አሁን በዚህ ጊዜ እንዳየነውም እንዳወቅነውም መዝሙር በረከት ነው። መዝሙር እግዚአብሔርን የሚገልጥ ነው። እኔ ስለ መዝሙር ትንሽ ነገር ለመናገር ይፈልጋለሁ። መዝሙርን እኔ እንዴት ነው የሚረዳው? ልጆቼ እንደሆኑ ነው የሚረዳው። መዝሙሮቼ ልጆቼ ናቸው ይላልው። ምክንያቱም ልጅ የእግዚአብሔር ስጦታ ነው ይላል መጽሐፍ ቅዱስ። መዝሙርም የእግዚአብሔር ስጦታ ነው። ልጅም እግዚአብሔር ካልሰጣ ባስተቀር ከየትም ማግኘት አይቻልም፣ ማንንም አይሰጥም። መዝሙርንም እግዚአብሔር ካልሰጣ ከማንንም ማግኘት የማይቻል በጣም ትልቅ ነገር እንደሆነ እግዚአብሔርን የሚገልጥ ነገር እንደሆነ እየተገነዘብን ነበር። በተለይ በዚህ ስቱዲዮ እግዚአብሔር አለ። በእውነት እግዚአብሔር መኖሩን ነው እኔ በተለይ በዚህ ጊዜ ተገነዘብኩትና የበረከት ምንጭ በዚህ ስቱዲዮ እየፈለቀ እንደሆነ ተረድቻለሁ። አንድ ነገር ለመዘምራን ወደዚህ ስቱዲዮ ለሚመጡት የሚናገረው አንደኛ መጸለይ ያለብን፣ ሁለተኛ እግዚአብሔርን ሰምተን መውጣት። እኔ እግዚአብሔርን ሰምቼ እንደወጣው ነው የገባኝና ከጅማሬው እስከ ፍጻሜ ድረስ የበረከት ምንጭ እየፈለቀልን ነበር። ምንጩን እያጠጣን ነበር። እግዚአብሔር ራሱን እየገለጠልን ነበርና በጣም ደስ ብሎኝ የመዝሙሬን ጊዜ ጨርሻለሁና ይሄ መዝሙር ለበረከት እንደሚሆን አስባለሁ። ይሄ ቤት ራሱ እንደሚባረክ፣ ይሄ ቤት የበረከት ቤት እንዲሆን ነው እኔ አሁን ከዚህ በኋላ እውነት ነው ይሄ ቤት የበረከት ቤት እንዲሆን ነው የገባኝ። እኔ ተባርኬ ነው የወጣው ያለሁትና ይሄንን መዝሙር የሚሰማ ሁሉ እንደሚባረክ አውቃለሁ። ይሄንን ቤት እንደሚያስብ አውቃለሁ እኔ አሁን። ስለዚህ እንደዚህ አይነት የበረከት ጊዜ እግዚአብሔር ሰጥቶናል። እግዚአብሔርን እያመሰገንን የመዝሙር ቅጂ ጊዜ እየጨረስን ነው ያለነውና
ክብር ለእግዚአብሔር ይሁን ይላለሁ። አሜን አሜን። ከናታችን ጋር እንግዲህ በጣም ድንቅ ጊዜ በእውነት ስንቀዳ ራሱ እኛም በመንፈስ ሆነን ነበር ስንቀዳ የነበረው። እሳቸውም ደግሞ እኔ እንደዚህ አይነት በእውነት ዘማሪ እኔ አጋጥሞኝ አያውቅም። በእውነት ገና መዝሙር ገና ሲዘምር ሙዚቃውን ስንይዝ በልሳን እየዘመሩ በቃ እግዚአብሔርን እያመሰገኑ ቆይ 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 ያሉ ደግሞ መልእክት መጣልኝ ያሉ መልእክት እየተናገሩ እና በጣም ድንቅ ጊዜ ነበረን ሁለት ቀን ከሳቸው ጋር። ስለዚህ ይሄ ስንተኛ መዝሙሮት ነው? እኔ ሀዲኛ ትርት ያለው ሀዲኛ አምስት ቁጥር አለኝ። ይሄ ስድስተኛ ነው የሚሆነው። ግን ይሄ ለየት ይብሎኛል። አሜን። በጣም ይለያል። መዝሙር መዝሙርን ሲወልድ ነው ያየሁት እኔ እዚህ። በጣም የሚገርመኝ ወደዚህ ከገባው በኋላ መዝሙሩ በአይምሮ ይጣቀቆም ነበር። አሜን። ሌላ ደግሞ ሌላ መዝሙር ሲያዘጋጅ ሌላ መዝሙርን እየጠቆመ እኔ ያላሰብኩትን ያሰብኩትን አስቀርቼ ያላሰብኩትን መዝሙር የወላለዳቸው ነው እኔ ዘምሬ ጨረስኩትና ድንቅ ጊዜ። ይሄ ስድስተኛ አልባም ድንቅ ጊዜ ነው የሆነልኝ። እኔም የራሴ እንዲህ አይነት ነገር ገጥሞኝ አላውቅም። ምክንያቱም ልናገር ባልፈልግም ብዙ ጊዜ እንደዚህ አይነት ደስታ ውስጥ አልፌ አላውቅም። መዝሙር ሲሰራ ግን እግዚአብሔር የመጨረሻ ደስታን አጠገበኝ። ክብር ይሁንለት ለእግዚአብሔር። ይሄ መዝሙር የበረከት መዝሙር ነው ብዬ ተቀብያለሁና በጣም የተባረክንበት ጊዜ ነበር። እግዚአብሔር አብሮ መኖሩ ይታወቃል ነበር። ሌላ ደግሞ በጣም አስገራሚ መዝሙር መጀመሪያ የዘመርኩት መጽሐፍ ቅዱስ የተጻፈው ለእኔ ነው። መጽሐፍ ቅዱስ የተጻፈው ለኛ ነው። መጽሐፍ ቅዱስ የተጻፈው ጌታ ኢየሱስ ክርስቶስን ለሚወደው ለተቀበለው ሁሉ ነው የሚለውን መዝሙር ዘምሬ ነበርና እሱ መዝሙር ማታ እያስደነቀኝ ነበር። ክብር ለእግዚአብሔር ይሁን። ልዩ መገለጥ አለ በዚህ ቤት። እኔ ልዩ መገለጥ አይቻለውና ክብር ለእግዚአብሔር ይሁንለት። ክብር ሁሉ ለእግዚአብሔር ይሁን። አሜን አሜን። የረዳንና ያገዘን በእነዚህ ሁለት ቀን ቆይታችን ውስጥ እግዚአብሔር አግዞናል። ብዙ ነገር ከማዘር ተምረናል። ስለዚህ በእያላችሁበት ቦታ ይህ መዝሙር ተሰርቶ እስኪያልቅ ድረስ በጸሎታችሁ እኛንም ማዘርንም እንድትደግፉን በጸሎት ብቻ እንድትደግፉን እናሳስባችኋለን። እግዚአብሔር በእያላችሁበት ቦታ ሰላሙን ያብዛላችሁ። በቅርብ ቀን በሙሉ ምስጋና ደግሞ አብረን እንገናኛለን። ተባረኩ። አሜን። ይባርካችሁ። አሜን አሜን።